ሰላም ውድ የዩቲዩብ ተመልካቾች እንዴት ናችሁ? አሁን ማሳያችሁ ሰብስክራይብ በተን እንዴት መስራት እንደምንችል ነው። ብራውዘር እንከፍታለን። ዘን ሊንኩን አስቀምጥላችኋለሁ። ፒክስኤቤ የሚባለው ይሄ ሊንክ አለ። እሱን ቀጥታ ኢንተር ትሉታላችሁ። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ዘን እዚህ ጋር የተመቻችሁ የሰብስክራይበር ትመርጣላችሁ። እኔ ለጊዜው ከዚዲድ የኛውን ተን ቪዲዮን ማየት ከፈለጋችሁ እዚህ ጋር ታጫውታላችሁ። የኛውን መስራት ከፈለጋችሁ እዚህ ጋር ያለውን ዳውንሎድ የምታደርጉት ጀስት እዚህ ጋር ያለው አይዲም ምናምን አይሰራም። ይሄንን ዳውንሎድ ታደርጉታላችሁ በተመቻችሁ ሳይዝ። እኔ ከቻላችሁ በትልቁ ሳይዝ ባለው እና ደግሞ እዚህ ጋር ያለው ፒክሰል በዚህ ብትመርጡ ዳውንሎድ። እሺ ዳውንሎድ አድርገው። ኦኬ ይሄ ነው የትኛውን የሆነ ቦታ ላይ ልሰዳት ለጊዜው። እሺ እዚህ ጋር ለሰብስክራይብ በተኔ ዘን ቪዲዮ ኤዲት የምታደርጉበት ካምቴጂያን እንከፍታለን። ኦኬ ዘን ኒው። እሺ ዘን ልክ እንደዚህ እንደከፈተላችሁ ቪዲዮዎችን ትመርጣላችሁ። እሺ የኔ ቪዲዮ ይሄ ነው። ኦኬ ይሄን ቪዲዮ ብሮዝ አደርጋለሁ። ዘን ኦኬ ቪዲዮ እናጫውተው። ድምጹን እንዲገባ አልፈለኩም እዚህ ጋር። ስለዚህ ድምጽ ለብቻ ለቁራጣው እዚህ ጋር ሰፓሬት የሚላለ። ኦኬ ይሄ የድምጽ ነው። ድምጹን አልፈለኩትም። ይሄንን ዲሊት ማድረግ ይቻላል። ዘን እንዲህ በምታደርጉበት ሰዓት ቪዲዮን ብቻ ይጫወታል ማለት ነው። ዘን እዚህ ጋር ሳውንድ የራሳችሁ የምትፈልጉትን ጨምራችሁ ማጫወት ትችላላችሁ። አሁን ዋናው እንትናችን ሰብስክራይብ በተን እንዲህ እንደምሰራ ነው። እሱንም ደብል ክሊክ እዚህ ጋር ራይት ክሊክ ኢምፖርት ትሉታላችሁ ወይም ደብል ክሊክ ብታረጉትም ይሰራል። እሺ ዴስክቶፕ ላይ ያስቀመጥኩት ዳውንሎድ ያደረግነው ይሄኛው ነው። ይሄኛውን እናስገባለን። ዘን እዚህ ጋር አንድ ትራክ ትከፍታላችሁ ወይም ደግሞ እዚህ ጋር ራይት ክሊክ አድርጋችሁ ኢንሰርት አባብ የሚለውን እንተካለን። እዚህ ጋር አንድ ይከፍትልናል ማለት ነው። ዘን ይሄ ሰብስክራይብ በተን ቀጥታ የት ላይ ነው እንዲሰራ ለምንፈልገው የሚለውን እናየውና እዚች ቦታ ላይ ከሆነ የፈለኩት እዚች ጋር ፓውዝ ታደርጉትና ይሄን ቪዲዮ የምትፈልጉበት ቦታ ላይ ታደርጉታላችሁ ማለት ነው። ልክ እንደዚህ በሚሆንበት ሰዓት ቲንክ ባላንስ ለማድረግ ትንሽ እንዲህ ላድርጋት ወደ መሃል ላይ። እሺ ልክ እንደዚህ በሚሆንበት ሰዓት ሙሉ ለሙሉ የዚህን ይከልለዋል። ይሄንን እዚች ጋር ሪሳይዝ ታደርጉታላችሁ ማለት ነው። ወደ የምትፈልጉበት በተን ሪሳይዝ ታደርጉታላችሁ። ዘን ልክ እንደዚህ ይሆንላችኋል። ግሪን ስክሪኑን እንዴት ሪሙቭ እንደምናደርግ ነው አሁን የምናየው ማለት ነው። ስለዚህ ይሄንን የምትፈልጉበት ቦታ ላይ ማድረግ ትችላላችሁ። ሳይዙንም ማስተለቅ ትችላላችሁ። ኦኬ ዘን ልክ እንደዚህ በሚሆንበት ሰዓት እዚህ ጋር ሞር ትገባላችሁ። ሞር ላይ ቪዥዋል ኢፌክት የሚለውን ክሊክ ካረጋችሁ በኋላ ወርታች ስክሮል ካረጋችሁ መጨረሻ ላይ ሪሙቭ ባክግራውንድ ስቲክ ሪሙቭ ከለር የሚል አለ። እሱን ድራግ አድርጋችሁ እዚህ ሪሙቭ ማድረግ የምትፈልጉት ቦታ ላይ ተለቅታላችሁ። ዘን ኢፌክት አድድ ኢፌክት ተጨምሮልኛል። ዘን እዚች ጋር ኢፌክት በተኗ ላይ እሷን ክሊክ ታረጉና ይሄንን አንዴ ክሊክ ታረጋላችሁ ማለት ነው። ክሊክ ስታረጉ እዚህ ጋር በግራ በኩል በቀኝ በኩል ምርጮች ይመጣሉ። ዘን የከለሩ እሱን ክሊክ ታረጋላችሁ። እዚህ ጋር ፔንቱሉን ክሊክ ካረጋችሁ በኋላ ሪሙቭ ማድረግ የምትፈልጉትን በተን ይሄን ክሊክ ታረጋላችሁ ማለት ነው። ክሊክ ካረጋችሁ በኋላ አሁን ባክግራውንድ ሪሙቭ ሆነልኝ ማለት ነው። ዘን እንደገና እናጫውተው። አሁን እዚህ ጋር እንደምታዩት በተወሰነ ግሪኑ ሙሉ ለሙሉ እንትን አልሆነም። ስለዚህ እሱን ምንድነው እዚህ ጋር ያለው ቶለራንስን ትንሽ ኢፌክቱን እንጨምረዋለን። እየጠፋ ነው። ልክ እንደዚህ ታደርጉት ሙሉ ለሙሉ እንትን አይመጣም። የተወሰነ ጨምሩታላችሁ። አሁን አሪፍ መጥቷል።
ዘን ስናጫውተው ልክ እንደዚህ ያማረ የሰብስክራይብ እንትን ማድረግ ትችላላችሁ። እሺ ልክ እንደዚህ ደግሞ የደውል ምልክቱ ድምጹን መቀነስ ከፈለጋችሁ እዚህ ያለ ሳውንድ አለ ዘን እዚህ ጋር መቀነስ ድምጽ ይቀንሳል። ድምጹን ማስወጣት ከፈለጋችሁም ትችላላችሁ። እዚህም ራይት ክሊክ አድርጋችሁ ሰፓሬት ማድረግ ነው። ሰፓሬት ኦዲዮ ዘን ሰፓሬት ታደርጉት ይሄን ኦዲዮ ይሄን ሳውንድ ማውጣት ትችላላችሁ ካልፈለጋችሁት ድምጹን ማለት ነው። ስለዚህ እናጫውተው እንደገና በዚህ መልኩ ድምጹንም ምንም እንትን ማድረግ ትችላላችሁ ማለት ነው። አመሰግናለሁ ስለተከታተላችሁኝ። መልካም ጊዜ። ሰብስክራይብ ማድረግ እንዳትረሱ። ቻው